የአዲስ አበባ ከተማ አስተዳደር ክብር ለሀገር አንድነትና አብሮነት ለተሰዉ ጀግኖች የመከላከያ ሰራዊት አባላት በሚል መሪ ሐሳብ ከአዲስ አበባ ወጣቶች ጋር የውይይት መድረክ አካሂዷል። ኢትዮጵያ በሀገር ውስጥም ይሁን በውጭ ጠላቶች የተለያዩ እንቅፋቶች ቢገጥሟትም በጥንካሬ ማለፍ እንደምትችል ህዝቡ አስመስክሯል ያሉት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አበቤ፣ በተለይ የመከላከያ ሰራዊቱን የሚደግፉና የሚቀላቀሉ ወጣቶች የዚህ ትውልድ አካል በመሆናቸው የታደሉ ናቸው ብለዋል። ኢትዮጵያችን ምንጊዜም ቢሆን የበረታች የበለጸገች ዓለም ላይ ትልቅ መሆኗን የምታሳይ ሀገር እንጂ በተግዳሮት ውስጥ ማለፏ ሊያዳክማት እንደማይችል አይተናል። ስለዚህ በዚህ እይታ ውስጥ፣ በዚህ ስራ ውስጥ፣ በዚህ ሂደት ውስጥ አካል መሆን ደግሞ መታደል ነው። እድለኛ ናቸው። ኢትዮጵያ ትንሣኤዋን እንደገና በምታወጅበት በምታረጋግጥበት ውስጥ የዚህ ትውልድ አካል መሆን ቀላል አይምሰላችሁ። ታሪክ እንዲህ ነው የሚጻፈው። በምርጫ የሚሆን በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት የተገኘው ድል ፍሬ እንዲያፈራና የልማት እቅዶች ወደ ተግባር እንዲቀየሩ በማድረግ ረገድ በተለይም የሀገርን ሉዓላዊነት በማስከበሩ ሂደት ተሳታፊ በመሆን ጭምር ወጣቶች ኃላፊነታቸውን መወጣት እንደሚገባቸውም ጥሪ አቅርበዋል። ምክትል ከንቲባዋ ዛሬ ሁላችንም እኛም ወታደሮች ነን፣ ባለንበት የስራ መስክ ወታደሮች ነን፣ መከላከያዎችን ውስጥ በመሳተፍ ወታደሮች ነን። ወታደር መሆን መከላከያ ሰራዊት ውስጥ መሳተፍ ብቻ ሳይሆን በተሰማራንበት ሁሉ በጽናት በጥቃቅን ነገር ሳንያዝ ትልቁን ዓላማና ሀገራችንን እየተመለከት ለዛ መትጋትና መስራትና ውጤት ማስመዝገብ ነው አንድ። ሁለተኛ ነገር ደግሞ ለሀገርና ለሕዝብ ሰላም ሉዓላዊነት መቆም ክብር መሆኑን በመረዳት የመከላከያ ሰራዊታችን አካል በመሆን በውስጡ በመግባት መከላከያችንን ማጠናከር ነው። በመድረኩ ላይ የአሸባሪ ቡድን የጦር መሳሪያ አቅም እንዳይኖረው የተደረጉ ዝግጅቶችን በተመለከተም ከወጣቶቹ ጥያቄ ቀረበላቸው። የሀገር መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ቡድኑ ምንም አይነት የመሳሪያ አቅም የሚያገኝበት አማራጭ እንደሌለና ወጣቱ ማህበራዊ ሚዲያን በአግባቡ እንዲያጣራ መልእክታቸውን አስተላልፈዋል። ይሄ አሸባሪው ጁንታ ከውጭ የጦር መሳሪያ የሚያመጣበት መንገድ 99.9% ዝግ ነው። ስለዚህ ይሄ ብቻ አይደለም፣ ሌሎችም ነገሮች ሊሉን ይችላሉ። ሌሎችንም ነገሮች ልክ እንደ ምርኮኛው ማለት ነው። አይታችኋል፣ የምርኮኞች የዶክተር ኃይሌ ገብረስላሴ የምንድን ነው የታላቁ ሩጫ ከአንድ ሀገር ወሰዱና ያንን በፎቶሾፒንግ ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማድረግን አሉ። ጠቅላላ ኢትዮጵያ ወታደር እኮ ነው የላትም፣ ኢትዮጵያ ወታደር። ስለዚህ እንዲህ አይነት ድሮም ውሸታሞች ናቸው። በውሸት ነው ያኖሩን፣ ውሸት ነው ያደነቆረን፣ ዛሬም በውሸት ያደነቆረን። ከተማ አስተዳደሩ ለመከላከያ ሰራዊቱ የጀመረውን ድጋፍ በሁሉም ዘርፎች አጠናክሮ እንደሚቀጥል ያረጋገጡት ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ መለሰ አለሙ ናቸው። ድጋፋችን በፖለቲካው ይቀጥላል። መከላከያችን ያለን ድጋፍ በኢኮኖሚውም ይቀጥላል። ለመከላከያ ያለን ድጋፍ በማህበራዊ ካፒታሎቻችን ሁሉ ይቀጥላል። ይሄ ህዝብና ይሄ ኃይል የእናንተ የመከላከያ ኃይል ደጀን ነው። ሰራዊታችን በራስ ወገኖች ተከድቶ እንኳን አለኝታነቱን አስመስክሯል ያሉት የመድረኩ ተሳታፊ ወጣቶች በበኩላቸው አቅማቸው በፈቀደ መጠን ድጋፍ ከማድረግ ጀምሮ ሰራዊቱን ለመቀላቀልም ጭምር ዝግጁ መሆናቸውን ተናግረዋል። ለዚህ ሰራዊት በእውነት በእውነት የሚከፈል መስዋዕትነት ቢኖር ከእግዚአብሔር እንጂ ከሰው ሊደረግለት አይችልም። እውነት ለመናገር ማለት ነው። አርገነው እንኳን ከዚህ በላይ ብናደረግለት እንኳን አንረካም። ለእውነት ለመናገር አንረካም። የሰራዊት ሚስት ነኝ። ባሌ አሁን በግዳጅ ላይ ነው ያለው። ሁሌ እሱ መሳሪያ ወገቡ ላይ ትጥቅ ይዞ ሳየው እውነቴን ነው ሲወጣ አይዞክ በርታ ለሀገር ነው ስለው በጣም ነው ደስ የሚለኝ። ወደፊት በሀብትም
እንደውም ካስፈለገ በመሳሪያም ታጥቀን ከነሱ ጋር ጎን እንዳለን ማወቅ እንዳለባችሁ በዚያ ጋጣሚ መግለጽ ፈልጋለሁ። በመርሃ ግብሩ ላይ የዶክተር መቤት የጥርስ ህክምና ማዕከል ለሶስቱም ከፍተኛ የሥራ ኃላፊዎች የወርቅ ሀብል ጌጣጌጥ ስጦታ አበርክቷል።